ሰላም ሰላም ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ማሳያችሁ እንዴት አድርገን ኢንትሮ ቪዲዮ እንደምሰራ ነው። ኢንትሮ እና አውትሮ ይህ ማለት ነው ዩቲዩብ ላይ ቪዲዮ ልንለቅ ሊሆን ይችላል። አንዳንድ ቪዲዮ ቀርጸን ሊሆን ይችላል። የነሱን የመጀመሪያ መግቢያና መውጫ ቪዲዮ እንዴት አድርገን እንደምንሰራ አሳያችኋለሁ። መጀመሪያ ግን የሰራሁትን ቪዲዮ ላሳያችሁ። እንግዲህ እነዚህ የዩቲዩብ ኢንትሮ እና አውትሮ ቪዲዮዎች ናቸው። እስቲ ተመልከቷቸው። እንግዲህ በእንደዚህ አይነት በቀላል ሁኔታ በአንድሮይድ ሞባይላችን ኢንትሮ እና አውትሮ ቪዲዮዎችን መስራት እንችላለን ማለት ነው። በጣም አሪፍ አፕሊኬሽን ነው። እናንተም ዳውንሎድ አድርጋችሁ ተጠቀሙበት። በጣም አሪፍ አፕሊኬሽን ነው። እነዚህ እንግዲህ የተለያዩ ናቸው። ተጠቀሙና ያዋቸው። ታንክስ ፎር ዋቺንግ። ሪሜምበር ቱ ላይክ፣ ኮሜንት ኤንድ ሰብስክራይብ። አውትሮ እና ኢንትሮ ቪዲዮ እንግዲህ በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። እንግዲህ እሺ ይሄን ያልካየን በቀጥታ ወደ አፕሊኬሽኑ እንግባና እንዴት አድርገን ኢንትሮ እና አውትሮ ቪዲዮ እንደምንሰራ አሳያችኋለሁ ማለት ነው። እንግዲህ አፕሊኬሽኑ ኢንትሮ ሜከር እቺ እንደምታዩት በጣም እንግዲህ እንደምታዩት እቺ ነው አፕሊኬሽን ናት። ይሄኛውን በእርግጥ ይሰራል፣ ዳውንሎድ ማድረግ ትችላላችሁ። ግን እቺ ኢንትሮ ሜከር የሚለው አፕሊኬሽን ነው። እንግዲህ እስቲ እንግባ። በጣም አሪፍ አፕሊኬሽን ነው። በፒሲ መስራት ትችላላችሁ። ኖርማልም ኢንተርኔት ቤት ሄዳችሁ ከዛ ላይ ቀጥታ አውርዳችሁ ኢንትሮ ቪዲዮ መስራት ትችላላችሁ። እንግዲህ እነዚህ የቪዲዮዎቹ መግቢያና መውጫ ናቸው። እናንተ ደስ ያላችሁ መጠቀም ትችላላችሁ። ኢነርጂ አለ፣ ዌዲንግ አለ፣ ፋሽን ዳውንሎድ ማድረግ ትችላላችሁ። ናቹር እያለ ሄዳል። ሳይንስ አለ፣ ብዙ አለ፣ ኤዱኬሽን አለ እያለ ሄዳል። እናንተ እንግዲህ ዳውንሎድ አድርጋችሁ ተጠቀሙ የፈለጋችሁትም ማለት ነው። እንግዲህ እሺ አሁን ማሳያችሁ እንዴት አድርገን ኦንላይን እንሄድና አሁን ለምሳሌ እሺ በዚህኛው እናደርገውና በጣም ፈጣን አፕሊኬሽን ነው። ዌልካም ቱ ኢንትሮ። ይሄ እንግዲህ እናንተ ነው። እንግዲህ ዌልካም የሚለውን አፕ ብየዋለሁ። በቃ ምንም አያደርግም። እንግዲህ እናንተ ኢንትሮ ቪዲዮ ከፈለጋችሁ በእንደዚህ አይነት መልኩ ትላላችሁ። ከዛ ጽሁፉ እንዲህ ወደ ላይ ከሄደባችሁ እንዲህ በዚህኛው ቴክስት ዋል ላይ ታረጉትና ይሄው ቴክስት ዋል ላይ ያረጉት ከዛ ወደ ታች ታረጉና እንግዲህ በእንደዚህ አይነት መልኩ መሃል ላይ ታረጉታላችሁ ማለት ነው። እሺ ከዛ በመቀጠል ምንድነው የምታረጉት? እዚህኛው ላይ ትመጡና አይታችኋታል አይደል? ቴክስት ዋል ላይ ታረጉና አኒሜሽኑ ኢን የሚሆነው ከስንተኛው ደቂቃ በኋላ ነው ስታርት የሚሆነው? ያው ከመጀመሪያው ጀምሮ ይሄ ጽሁፉ ኢን እንዲሆን አኒሜሽኑ ይሄኛው ማለት እዚህ ጋር ይሄ። እሺ አውትስ የሚሆነው በ4.9 ሰከንድ ላይ አይ እኔ እስከ መጨረሻው ሆነልኝ። ቪዲዮ እንግዲህ 9 ሰከንድ ሊሆን ይችላል። እስከ መጨረሻው ድረስ አርግቼዋለሁ። እሺ ከዛ እቺኛዋ ጽሁፍ እንዴት አርግቶ ይግባ? ስላይድ ራይት ነው ወይስ እንደዚህ ስላይድ ሌፍት ይሁን ወይስ? ይሄ እንግዲህ አውቱን ነው አውት ላይ ስላረኩት ማለት ነው። ሲወጣ ስላይድ ዳውን አርቶ እንደዚህ ይወጣ ወይ ስላይድ አፕ አርቶ ይወጣ ነው። እኔ የፈለኩት ስላይድ አፕ ነው። እሺ አኒሜሽን ኢን ላይ እናደርገውና ስላይድ እንደዚህ አርቶ ይግባ ወይስ በእንደዚህ አይነት ሁኔታ ይግባ ወይስ በእንደዚህ አይነት ሁኔታ ይግባ? እኔ የምፈልገው በሌፍት እንዲገባ ፈልጌያለሁ። እሺ እንግዲህ በእንደዚህ አይነት መልኩ አድርጋችሁ ቴክስታችሁ ላይ ተመጡና እንግዲህ ቴክስታችሁ ላይ እዚህ ይሄን ስፔስ ላይ ታረጉትና ስታረጉት ይሰፋል። በእያንዳንዱ በየስፔሊንጉ ያለው ማዕከል ያለው ስፋት ይሰፋል። ግን እናንተ በቻላችሁ መጣ ይሄ ዜሮ ላይ ይሁን። ሳይዙ እንግዲህ ሁሌ በ60 አይሆኑ ራሱ ባደረገው አታሳንሱት፣ አታብዙበት። በ60 ላይ ይሁን ችግር የለውም።
እሺ ፎንቱ ላይ እንመጣለን። እንደምታዩ ክላሲክ አለ። በዚህ ከፈለጋችሁ በቃ ገራሚ የተባሉ ክላሲካሎች አሉ። እኔ የሚመቸኝ ቴክኖ ላይ መጥቼ ከፈለጋችሁ በዚህ ኦር በዚህ እናንተ እንግዲህ በሚመቻችሁ እኔ በዚህ ያደረኩት ይሄው በዚህ ያደረኩት ስትሮክ አለ። እናንተ እዩት ስትሮኩን እንትን ማለት ትችላላችሁ። ስትሮክ ማለት ጂማ ኤድጇን ቻያችኋት እዚህ ጋር ያለችዋን እሱ ማለት ነው። እንግዲህ በእንደዚህ ይሁን ወይስ በእንደዚህ ይቀየራል ኤድጁ መጨረሻ ላይ ማለት ነው። እንግዲህ ሻዶ ላይ ትመጣላችሁ። ሻዶውን እንግዲህ እቺን ትነኩና አያችኋት ቲክነሷን እንግዲህ ትጨምራላችሁ፣ ትቀንሳላችሁ ቲክነሷን ማለት ነው። እንግዲህ በእንደዚህ አይነት መልኩ መጠቀም ትችላላችሁ። ከዛ እዚህ ጋር አውዲዮ ነው። አውዲዮ ላይ ትመጡና ከፈለግን በዚህ ከፈለግን አፍተር ማዝ በሚለው ከፈለጋችሁ በዚህ ቢዩቲፉል እናንተ በቃ በተመቻችሁ ብቻ አርግታችሁ ብዙ አለ ስላላሳየዋችሁ ብዙ አለ። እንግዲህ ይሄን አርጋችሁ አይ እኔ የምፈልገው ከራሴ ነው የምትሉ ከሆነ እሰየው እቺን ተነኩና እንግዲህ እናንተ መርጣችሁ አሁን ለምሳሌ የኔ በዳንስ ማሽን ይሁን በዳንስ ማሽን ያቺ አድ ፕላስ ዋን ትነካላችሁ። ከዛ ያው አድ አድርጉታል። እንግዲህ አሁን ጨረስን። ያው እንግዲህ በእንደዚህ አይነት መልኩ አሪፍ ኢንትሮ መስራት እንችላለን። በዚሁ መንገድ ደግሞ አሁን ባሳየኋችሁ መንገድ ሌላ ቴምፕሌት በመለወጥ መስራት ትችላላችሁ። አውትሮ ማለት ነው። ጽሁፍ ጽሁፋችሁ እንግዲህ በሃይ ይሁንላችሁ። ሚዲየም አለ ሎ አለ። ግን በሃይ እዚህ ጋር ታረጉትና ጋለሪ ላይ መጀመሪያ ፕሮሰስ እንዲያደርግ ታረጋላችሁ ማለት ነው። ከዛም በመጨረሻ ፕሮሰስ አድርግቶ ያበቃል። እናንተ ያንን በቪዲዮ ሜከር በሌላ እያስገባችሁ ቪዲዮአችሁ ላይ መስራት ትችላላችሁ ማለት ነው። በጣም ነው የማመሰግነው። ቴንክ ዩ